ሰላም ዲናችሁ ዲዩቲዩብ ቻናል ቤተሰቦች ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የቴሌግራም ስማችንን ከዚህ ወደዚህ እንዴት እንደምንቀይር አሳያችኋለሁ ማለት ነው። ስማችንን ብቻ አይደለም ቴሌግራም ላይ ለፈለግነው ሰው እንደዚህ አድርገን ጽሑፍ መላክ እንችላለን። ግሩፓችንንም ስሙ እንደዚህ ማሳመር እንችላለን ከዩዘር ኔማችን በስተቀር ማለት ነው። ወደ ፕሮሰሱ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይህንን ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። ይህንም ፎንቱን ለመቀየር ከቴሌግራም መውጣት አይጠበቅባችሁም። እዛው ቴሌግራም ውስጥ ሆናችሁ እንዴት በቀላሉ የስማችሁን ፎንት እንዴት መቀየር እንደምትችሉ አሁን አሳያችኋለሁ ማለት ነው። ስለዚህ አሁን ቴሌግራም እንከፍታለን ማለት ነው። ቴሌግራምን ከከፈታችሁ በኋላ የሰርች ባሩን ትነኩና ቴክስት ማጂክ ቦት ብላችሁ ትጽፋላችሁ ማለት ነው። ገና ቴክስት ማጂክ እንዳላችሁ መጀመሪያ ላይ ይመጣላችኋል ማለት ነው። መጀመሪያ ላይ ያለውን ትነኩታላችሁ። ከዛም እንደዚህ ይመጣላችኋል። እኔ ስታርት ትራልኩት ነው፣ እናንተ ግን ልክ እንደመጣላችሁ ስታርት ትሉታላችሁ። ከዛም በኋላ የፈለጋችሁትን ጽሑፍ ትጽፋላችሁ ማለት ነው። እኔ ለምሳሌ ውዬ ክሬቲቭ ብዬ ልጻፍና ላሳያችሁ። ጽሑፉን ጽፋችሁ ከጨረሳችሁ በኋላ ለቦቱ ትልኩለታላችሁ ማለት ነው። ልክ እንደላካችሁለት እንደምታዩት ፎንቶቹን ይዘረዝርላችኋል ማለት ነው። እንደምታዩት በጣም ብዙ ፎንቶችን ይልክላችኋል። ከዚህ ውስጥ እናንተ የተመቻችሁን ትመርጣላችሁ ማለት ነው። እኔ ከላከልኝ ውስጥ ለምሳሌ ያክል አንዱን ተጠቅሜ ላሳያችሁ። እንደምታዩት ከላከኝ ውስጥ አንዱን ማርክ አድርጌ ኮፒ ለዋለሁ፣ ክሊፕቦርድ ላይ ኮፒ ያደርግልኛል። ከዛም ወደ ፕሮፋይል ሄዳለሁ ማለት ነው። የቴሌግራም ስሜን ፎንቱን ቀይሬ ያሳያችኋለሁ ማለት ነው። ሴቲንግ ውስጥ እንገባለን። ከዛም ኤዲት ኔም የሚለው ውስጥ በመግባት ስማችንን ኤዲት እናደርጋለን ማለት ነው። በፊት የነበረው እንደምታዩት ኖርማል ፎንት ነው። አሁን ግን ከዛ ያመጣሁትን ፔስት ሳደርገው ምን ያክል ለውጥ እንዳለው እንዳያችሁት፣ ይኸው በጣም ትልቅ ለውጥ ነው ያለው። በሚገርም ሁኔታ አሳምሮ ነው ማለት ነው የጻፈልኝ። እንደዚህ አድርጋችሁ በቀላሉ ስማችሁን ማሳመር ትችላላችሁ ማለት ነው። ስማችሁን ብቻ አይደለም ለሰውም መልእክት መላክ ትችላላችሁ። ባዮችንም በዚህ መልክ ማስተካከል ትችላላችሁ ማለት ነው። ይህንን ቦት ተጠቅማችሁ የፈለጋችሁትን ባዮም ሆነ ለሰውም ጽሁፍ መላክ ትችላላችሁ ማለት ነው። እንደዚህ አድርጋችሁ በቀላሉ ቴሌግራም ላይ የሚያምር ጽሁፍ መላላክ ትችላላችሁ ማለት ነው። ቪዲዮን ከወዳችሁት ላይክ፣ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛል።